የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። የሚያስተምሩን እንግዲህ የምንወዳቸው የምናከብራቸው አባታችን ሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል ናቸው። ቀጥታ ወደ እሳቸው ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በእመቤታችን በቅድስት ኪዳነ ምሕረት አማላጅነት በመድኃኔዓለም ቸርነት በቅዱሳን መላእክት ተራዳኢነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አላችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ለዚህ ደቂቃ ያደረሰን የሰበሰበን ለሁሉ አምላካችን ክብር ምስጋና ይድረሰው። ታላቅ የማዳን ስጦታ ተሰጥቷል። በሉስቲ መጽሐፈ መሳፍንት ምዕራፍ 15 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር ስጦታ ሲሰጥ አይሰፍርም፣ አይቆጥርም። ማፍሰስ ይችላል፣ መስጠት ይችላል። አይለካውም፣ አይቆጥረውም፣ አይሰፍረውም። መንፈስ ቅዱስን ግን ያፈሰዋል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። ይህ ቃል የተነገረው ለሶምሶን ነው። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት በእግዚአብሔር ፈቃድ በእግዚአብሔር ቸርነት በእግዚአብሔር ኃይልና ስልጣን የተገኘ ነው። ሁልጊዜ ስትጸልዩ፣ ሁልጊዜ ከእግዚአብሔር ጋር ስትሆኑ፣ ሁልጊዜ በእግዚአብሔር አምናችሁ ስትቆሙ ለጠላት አሳልፎ እግዚአብሔር አይሰጣችሁም። ጉዳዩ የተነሳው በትንሽ ነገር ነው። ነገር ግን እግዚአብሔር ለጠላቶቹ አሳልፎ እግዚአብሔር አልሰጠውም። እግዚአብሔር ልዩ ኃይል አመጣለት። አዎ ሶምሶን ታስሮ ነበር። በገመድ ጥርቅ አርገው እጁን ሰውነቱን ሁሉ ነገር አስረውት ነበር። ጠላት መጥቶ የገዛ ወገኖቹ አስረው ለጠላት አሳልፈው ሰጡት ማለት ነው። በዚህን ጊዜ በጠላት እጅ በገባ ጊዜ ከጠላቶቹ ጋር ቁጭ ብሎ እግዚአብሔር ባል ውስጥ ይውላችሁ መንፈስን በኃይል በሶምሶም ላይ አወረደበት አወረደበት። በቃ መንፈስ ቅዱስ ተሞላ። ክብር ለመድኃኔዓለም ይሁን። ያ የታሰረበት ገመድ እጅና እግሩ ሰውነቱ ተጠርቆ የታሰረበት ገመድ እንደ ጨርቅ ሆነ ይላል። ክብር ለመድኃኔዓለም ይሁን። እንደዚህ ነው የሚያደርገው እግዚአብሔር። ታዲያ ጨርቅ ሲሆን በጣጥሶ ተነስቶ እንትን አገኘ ይላል። የአህያ መንጋጋ፣ አዲስ የአህያ መንጋጋ አገኘ ይላል። በዛ ተነስቶ ጠላቶቹን 1000 ገደላቸው ይላል። እነሱ መሳሪያ ይዘዋል። እነሱ ኃይል አላቸው። እነሱ ብዙ ናቸው። እሱ ግን አንድ ብቸኛ ነው። ምን አደረገ? ምን አገኘ? ንገሩኝ። አዲስ የአህያ መንጋጋ አገኘና አንስቶ በዛ በአህያ መንጋጋ ባረፈበት መንፈስ ቅዱስ በተላበሰው መንፈስ ቅዱስ ኃይልና ስልጣን አግኝቶ በአህያ መንጋጋ ስንት ሺህ ሰው ገደለ? 1000 ሰው ገደለ። ከዛም በውሃ ጥም ተያዘ ይላል። በውሃ ጥም ተያዘ። በጣም ውሃ ጠምቶት ነበር ይላል። ይሄ ሁሉ እንግዲህ ታውቃላችሁ የማህል ነው። እሱ ላይ ያደረው የማህል ነው። የእግዚአብሔር ኃይል በሁላችን ላይ ይደር። እናም መሬቱን ነካው ይላል። መሬቱን ሲነካው ከአለት ላይ ውሃ ፈለቀለት ይላል። ክብር ለመድኃኔዓለም። ከአለቱ ላይ ውሃ ሲፈልቅለት ያን ጊዜ በአለት ላይ ውሃው ሲፈልቅለት ጠጣ፣ እረካ፣ ጠላቶቹንም አሸነፈ የሚል ጥቅስ እናገኛለን።
ባጭሩ ይህ ሰው ብዙ ተአምራትን የፈጸመ ሰው ነው። እግዚአብሔር አምላክ በሱ ላይ መንፈስ ቅዱስን አሳድሮ ነበር፣ ጸጋውንም አብዝቶለታል። ጸጋችሁ ሲበዛ ስትበረቱ ትልቁን ጠላታችሁን ታሸንፋላችሁ። የቱ ነው ትልቁ ጠላት? የሰው ሁሉ ጠላት ማን ነው ንገሩ? ዲያብሎስ ነው። እሱ ነው የሰው ሁሉ ጠላት። እስቲ ሰይጣን እንዴት እንደሚሸነፍ ጌታ ኢየሱስ ክርስቶስ ምን አስተማረን ለኛ ለክርስቲያኖች? በዛ በብሉይ ኪዳን አንድ ሰው አስነስቶ ይህንን ተአምር አድርጓል እግዚአብሔር። አሁን ደግሞ በአዲስ ኪዳን ሰዎች ሰይጣንን የሚያሸንፉት እንዴት እንደሆነ እንዴት አስተማረን እስቲ እንይ። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ስንት ጊዜ ጾመ ይላል? 40። ማን ለማሸነፍ? አያችሁ፣ ትልቁን ጦረኛ ረቂቅ የሆነው በጥይት ይመታል ሰይጣን ዲያብሎስ? በዱላ ይደበደባል ሰይጣን ዲያብሎስ? በጥፊ ይመታል? በምን ይሸነፋል ንገሩኝ። በአው ይውላችሁ ጌታ ኢየሱስ ክርስቶስ ረቂቅ የሆነውን በረቂቅ ስልጣን ማሸነፍ የምንችልበትን እሱ አሳየን። ደሞ አው እንደዛ በማሰር አይደለም፣ እንደዛ በጋሃድ አይደለም፣ በረቂቅ ሰይጣን ረቂቅ ነው። ሰይጣን ዲያብሎስን ያየው ሰው አለ እንዴ እስካሁን? አጋንንትን ዲያብሎስን ያየው ሰው አለ? የለም እኮ የለም። ስለዚህ ግን አለ፣ ጠላት ነው አይደለም? በህልምም በራእይም በምንም በምንም እየተመሰለ ይመጣል። አዎ ይመጣል፣ ይዋጋል። ክርስቲያኖችን በተለይ ያሸነፉትን በተለይ ይዋጋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ረቂቁን ነገር እንዴት እንደምናሸንፍ ወደ ገዳመ ቆሮንቶስ ገባና 3 ነገሮችን አደረገ። 1 ጾም፣ 2 ጸሎት፣ 3 ስግደት። ለስንት ጊዜ ነው ይሄን ያደረገ? 40 ቀንና 40 ሌሊት ከዘረጋ አላጠፈም፣ ከቆመ አልተቀመጠም። አያችሁ፣ 40 ቀን አልበላም አልጠጣም፣ ተራበ ተጠማ ነው የሚለው። 40 ቀን ስግደቱ አልተቋረጠም፣ ጸሎቱ አልተቋረጠም፣ ምስጋናው አልተቋረጠም። ይሄ 3 ነገር 40ው ቀን ሲፈጸም ይላል ፈታኝ ዲያብሎስ መጣ ይላል። ይኸውላችሁ ጾም ስትይዙ፣ ጸሎት ስትይዙ፣ ስግደት ስትይዙ፣ ይኸውላችሁ ክርስቲያኖች ይሄ አርአያ ነው፣ ይሄ ምሳሌ ነው። ጠላት እንዴት እንደሚሸነፍ ድንጋይ መወርወር አትችሉም፣ ጥይት መተኮስ አትችሉም፣ በጥፊ መምታት በቦክስ መደባደብ አትችሉም። እሱ ረቂቅ ነው፣ መልአክ ነው። አዎ ከየት ነው የወደቀው? ምንድነው ፍጥረቱ? መልአክ እኮ ነው። ሳጥናኤል የሚባል መልአክ፣ ሚካኤልና ገብርኤል እኛን ይጠብቃሉ፣ እሱ ደግሞ እኛን ይዋጋል። ታዲያ ወደ ጌታ መጣ። ስንት ፈተና ቀረበለ? 3 ፈተና ቀረበለ። ክርስቲያኖች የሚቀርብላችሁ ፈተና እኮ ነው ጌታ የተፈተነልን ለኛ። ጌታ ጋር የቀረበው ሰይጣን ምን አለ መሰላችሁ? አንተም ተርባል፣ እኔም ተርቤያለሁ፣ ይህንን ድንጋይ እንጀራ አድርግና ዳቦ አድርግና እንብላ አለው ይል። ጌታ የመለሰውን ታውቃላችሁ? ምንድን ነው ያመን? አዎ አስቀድሞ አለው። በኦሪት ዘዳግም ላይ ተጽፏል። አያችሁ፣ አስቀድሞ በኦሪቱ ሕግ የሚመልሰው መልስ ተጽፏል። በባሪያው በሊቀ ነቢያት ሙሴ አስጽፎት ነበረ። የሰው ልጅ በል ውስጥ በእግዚአብሔር ቃል እንጂ በእንጀራ ተወስኖ አይኖርም። ይሄ አስቀድሞ ተጽፎ ነበር በመጽሐፍ
የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ተወስኖ አይኖርም የሚል ተጽፏል አለ። ምን ይሁን? ምክንያቱም የሕግ ነው። ሕግ ስለሆነ ደግሞ ሊጠይቀው አልደፈረም። ልብ በሉ፣ ይህ ሰው በእንጀራ ተወስኖ አይኖርም ሲል መመለስ አልቻለም። ስለዚህ ወደ ሌላ ፈተና ሄደ። ወደ ሌላ ፈተና ሄደና ምን አለ? ትልቅ ተራራ፣ ቀራኒዮ ተራራ፣ ደብረ ታቦር ተራራ፣ ትልቅ ተራራዎች አሉ አይደለም? ሳላ ወጣና ዓለምን ስትራቴጂክ የሆነ ቦታ ላይ ማለት ነው፣ ዓለም የሚታይበት ተራራ ላይ ወሰደው ይላል። በመንፈስ ነው ወሰደው፣ አሳየው። ብልጭልጩ ዓለም ሰውን እየማረከው አሁን ራቁቱን ያስቀረው ብልጭልጩን እያየ አያችሁ፣ ሲብለጨለጭ አሁን ከተማው ሲበራ ምንም ቆሻሻ የሌለበት ይመስላል። ያንን ብልጭልጭ ዓለም በቃ አሳየው። ጌታ ሆይ አንዴ ለኔ ብትሰግድልኝ ይህንን ሁሉ ሲሶ ሰጣለሁ። ደግሞ እኮ በሙሉ አይደለም፣ እሱ በሙሉ ነው የፈጠረው አይደለም? እሱ በሙሉ ነው የፈጠረው። እሱ ግን ሲሶ አንዴ ብትሰግድልኝ እኮ ነው፣ አንዴ ብትሰግድልኝ ይህን ሁሉ ሲሶ ሰጣለሁ። ማን ነው የፈጠረው? በእጁ የፈጠረውን የሰራውን ዓለም ሲሶውን እሰጥሃለሁ አንዴ ስገድልኛል። ምንድን ነው የመለሰለት ጌታ? ለአምላክህ ለእግዚአብሔር ብቻ ስገድ የሚል ተጽፏል። ይህም በኦሪት ዘዳግም ተጽፏል። ጌታ ይለው የነበረው ሕግ ነው። እናንተ ደግሞ ሕግ ስታውቁ፣ ሕግን ስትጠብቁ ያ ሰይጣን ከእናንተ ይሸሻል። እንድታውቁ ሰይጣን አያውቅም አይደለም፣ አንሸነፍም ነው። ገብቷችኋል? ሰይጣንማ ክርስቶስንም አውቆታል፣ ጳውሎስንም አውቆታል። ታውቃላችሁ እንዲህ ጌታ ሆያል፣ ኢየሱስ ሆያል፣ አንተ የሕያው እግዚአብሔር ልጅ እንደሆንክ አውቄያለሁ። ይህን የመሰከረው እኮ ሰይጣን ነው። እና በያውቅ እንዲህ ይላል እንዴ? አይሁዶች እኮ አላወቁትም። እነሱ አምላካቸውን ሲሰቅሉ፣ እሱ ግን አንተ የሕያው እግዚአብሔር ልጅ እንደሆን አውቃለሁ፣ ግን ያለ ጊዜ እንዳታጠፋኝ እለምንሃለሁ አለ። ሰይጣኑ እኮ ነው እንዲህ ያለው። ማያውቅም ያውቀዋል፣ ሁሉንም ያውቀዋል። ጳውሎስንም አውቃለሁ፣ ክርስቶስንም አውቃለሁ። እናንተ እነማን ናችሁ? አያል የሰይጣኑ የአስማተኛውን እኮ ነው እንዲህ። ምክንያቱም እነሱ እንደ ክርስቶስ መሆን እንደ ጳውሎስ መሆን ይፈልጉ ነበር። በገንዘብ በጥንቆላ የሰበሰቡትን ገንዘብ ሰጥ። ጳውሎስንም አውቀዋለሁ ማን እንደሆነ፣ ኢየሱስንም አውቀዋለሁ፣ ክርስቶስንም አውቀዋለሁ። አንተ ማን ነህ? እናንተ እነማን ናችሁ? አያችሁ ሰይጣን እንደዚህ እስከዚህ ድረስ። ጌታ ኢየሱስ ክርስቶስ ሰይጣን መሆኑን ያውቀዋል አላወቀውም? ሲፈት ነው ያውቆታል እኮ። እሱም አውቆታል፣ እሱም አውቆታል። ግን ጌታ እምቢ አለ አላለም? ንገሩኝ። እምቢ አለ። አልሰግድም ለአንተ፣ ምክንያቱም ሕግ እተላለፋለሁ። ለአምላክህ ለእግዚአብሔር ብቻ ስገድ የሚል ስለተጻፈ ሕግ መተላለፍ አልችልም። የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ተወስኖ አይኖርም፣ ሕግ አልተላለፍም አለ። አንድ ቀረችው ፈተነው። በቤተ መቅደሱ ጫፍ ላይ ወስዶ በመዝሙር የተጻፈውን አነበበ። አያችሁ፣ መዝሙር 90 የተጻፈው። በመዝሙር 90 የተጻፈው ምንድን ነው? ድንጋይ እንዳይመታ፣ እንቅፋት እንዳይመታ፣ እሾኩ እንዳይወጋ፣ እንቅፋቱ እንዳይመታ፣ ቅዱሳን መላእክት በእጃቸው ያነሱሃል፣ ይጠብቁሃል የሚል ተጽፏል። እስቲ አንተ ትክክለኛው የእግዚአብሔር ልጅ ከሆንክ አለው፣ ራስህን ከዚህ መቅደስ ላይ ወደ መሬት ወርውር፣ ያን ጊዜ መላእክት ያንሱህ አለው። ይኸው መጽሐፉንም ጠቅሷል። ይኸውላችሁ አሁን ዛሬ መጽሐፍ የሚጠቅሱ ግን እግዚአብሔርን የማያውቁ ሰዎች የሉ? ሞልተዋል። እግዚአብሔርን ሳያውቁ ጥቅስ ይጠቅሳሉ። እግዚአብሔርን ሳያውቁ የእግዚአብሔርን ስም ይጠራሉ። ለሕጉ የማይገዙ ሰዎች
የእግዚአብሔርን ስም ይጠራሉ፣ መጽሐፍ ቅዱስ ይጠቅሳሉ፣ እንደዚህ እንደዚህ ይላሉ። ይበሉ። ዲያብሎስም ህጉን ጠቀሰ፣ ዳዊቱን አነበበ። ጠቅሶ አንተ እስቲ የእግዚአብሔር ልጅ ከሆንክ ይበሉ። አሁን ለኛ እምንመልሰውን ነገር ማዘጋጀት ያስፈልጋል። እምንለውን ነገር ማወቅ ያስፈልጋል። ጌታ አምላክህን እግዚአብሔርን አትፈታተን የሚል ተጽፏል። ሰይጣንም ትቶት ሄደ ይል። አሸነፈው አላሸነፈ? በምን? ሶስት ነገር ነው እንግዲህ 40 ቀን የቆየበት። በምን? በጾም፣ በጸሎት፣ በስግደት። ይህ ኃይል መሆኑን ታውቃላችሁ? ያ ረቂቅ የሆነ ጦር የያዘውን ማሸነፍ ስልጣን ተሰጠን አልተሰጠንም? ንገሩ። የማሸነፍ ስልጣኑ እንዲህ ብሎ ነው የሰጠን። ልብ በሉ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የማሸነፍ እንዴት እንደተሰጠን የእግዚአብሔር ልጅ በሉ ይሆኑ ዘንድ ስልጣን ተሰጣቸው። እነማ? እውነት ነው። ላመኑበት ሁሉ በሉ እስቲ የእግዚአብሔር ልጅ ይሆኑ ዘንድ ስልጣን ሰጣቸው። የማ ልጆች እንድንሆን? አያ ስልጣነ ክህነት አይደለም ይሄ። የእግዚአብሔር ልጅ የመሆን ስልጣን ነው። የእግዚአብሔር ልጅ የሆኑት ሁሉ ደግሞ ማሸነፍ ይችላል። አይችሉም? ይችላሉ አይችሉም? ንገሩ። ይችላሉ። አራያችን እኮ ነው ክርስቶስ። ምሳሌያችን እኮ ነው ክርስቶስ። ሰይጣን ዲያብሎስን ካሸነፈው እኛም ማሸነፍ እንችላለን? አንችልም? እንችላለን። ጾመን እንችላለን። ሰግደን እንችላለን። ጸልየን እንችላለን። አመስግነን እንችላለን። 40 ቀን 7 ቀንም ትልቅ መሳሪያ ነው። 40 ቀን ባይችል 7 ቀን ትልቅ መሳሪያ። አንድ ሰው ወደ እግዚአብሔር ከልቡ ከውስጡ በእውነት በቤቱ ቢዘጋ ወደ እግዚአብሔር አቤቱ ታቢያቀር እውነት ነው። ምንም ጥይት ሳይተኩስ ድንጋይ ሳይወረውር ምንም ሳይ ጠላቶቹን ሁሉ ያጠፋል። እንግዲህ እግዚአብሔር አምላካችን እንዴት ጠላታችንን ማሸነፍ እንዳለብን ገባችሁ ሆይ? ጠላታችን ዲያብሎስ፣ ሰይጣን ዲያብሎስ እሱን ደግሞ እንዴት እንዳሸነፈው፣ እንዴት እንደሰገደ፣ እንዴት እንደጾመ፣ እንዴት እንዳደረገ አስተምሮናል። ክብር ለመድኃኒዓለም ይሁን። እስቲ አመስግኑት። አዎ አስተምሮናል፣ ድልም አድርጎት። በሀገራችን በኢትዮጵያ ደግሞ ብዙ ጠላቶች መጥተዋል። ጣሊያን ሲመጣ በሰማይ በአይሮፕላን ነው የመጣው። መርዝ ያርከፈክፋል፣ ሞምቢ ይጥላል። በሰማይ መሳሪያ ወደ መሬት ያዘንባል። የኛ አባቶች ደግሞ በሰማይ የሚበሩበት ቦምብ የላቸውም፣ አይሮፕላን የላቸውም፣ ምንም የላቸውም። የኛ አባቶች ያዙት ምንድን ነው ንገሩኝ? ኋላ ቀር የሆነ መሳሪያ ይዘዋል። ልብ በሉ። ከነሱ ኋላ ግን አባቶቻችን መነኮሳት፣ ጳጳሳት ከኋላ ሆነው ድንኳን ውስጥ ጽላት ይዘው የእመቤታችንን ጽላት ይዘው መስቀል ይዘው ይጸልያሉ። እነዚህ ቦምብ ይወረውራሉ። ልብ በሉ። ያ ጠላት እስኪደነቅ ቅዱስ ጊዮርጊስና እመቤታችንን ይዘው በድንኳን ሌሊት ሰዓታት ይቆማሉ፣ ኪዳን ያደርሳሉ፣ ይጸልያሉ፣ እንባቸውን ያፈሳሉ። መሳሪያ ግን አልያዙ። የማንኛው መሳሪያ ይበልጣል? አዎ ብቻውን እኮ ነው ገዳም ገብቶ ገዳመ ቆሮንቶስ ጸሎት ላይ ያለው ብቻውን። ወታደር የለ፣ መሳሪያ የለ፣ ምን የለ፣ ምን የለ። እንደዚህ ሁን ነው አይደለም? ነው አይደለም? ንገሩኝ። በቃ ምሳሌ እኮ እንደዚህ ሆነ። ጸልይ፣ ምንም ሳትጠራጠር፣ ምንም ሳትይዝ። በአድዋ ዘመቻ ላይ እነዚ አባቶቻችን ወደ ላይ ሚሳኤሉን ወደ ላይ ይልኩታል። ወዴት?
ወደ እግዚአብሔር ወደ ላይ ይልኩታል ወደ ላይ ይልኩታል ሌሊቱን ይልኩታል ቀኑን ይልኩታል ይጸልያሉ ቀንና ማታ 150 ዳዊት ይደገማል ይጸልያል ይጸልያል ወደ እነሱ ድንኳን ግን ጣላት አይደርስም ገባችሁ ወታደሩ ከፊት ይዋጋል እነሱ ከኋላ ደጀናቸው በጾም በጸሎት ቃጭሉን እየመቱ እግዚኦታውን ዳዊቱን ኪዳኑን አው ጸሎቱን አምላከ ጊዮርጊስ አንተ አትሸነፍም ወላዲት አምላክ አንቺ አትሸነፍም አው ጸሎታችንን አድርስልን እያሉ ሲጸልዩ ጣላት ግንድስድስ ወጣ ክብር ለመድኃኒዓለም ይሁን ጣላት ተዋረደ እንዴት ጦርና ጎራዴ ያዘ ሰው ያሸንፈናል ብለው ተቃጠሉ ፈረንጆቹ ማለት በጣም ተቃጠሉ እንዴት ጦርና ጋር እኛ ባይሮፕላን መርስ ያዘነብ ይሄን ሁሉ መሳሪያ ጭነን መተን እንዴት እንዋረዳለና ተዋረዱ ለኢትዮጵያ ብቻ አይደለም ለአፍሪካ ኩራት ሆነ ክብር ለመድኃኒዓለም ይሁን ለአፍሪካ ስለዚህ እግዚአብሔር ይመስገን ጾም ጸሎት ስግደት ምጽዋት ጣላትን ድል ያደርጋል ኃጢያትንም ይደመስሳል ጣላትሽ ይሸነፋል ጣላት ይዋረዳል ስለዚህ ጣሊያን ተዋርዶ ሄደ አገሩ ሄደና ምን አለ መሰላችሁ አገሩ ሄደና እኛን እነኛ ጦርና ጎራዴ ጋሻ ያዙ ሳይሆን የቀፈጩን አለ ራሰ በራ በነጭ ፈረስ የተቀመጠ አንገት አንገታችንን ቀልቶ ጨረሰን አለ ክብር ለመድኃኒዓለም እንደዚህ ብሎ ነው ፈረንጆ ያፈለ አንገት አንገታችንን ቀልቶ ጨረሰናል ያ ፈረሰኛው እኮ ነው ቅዱስ ጊዮርጊስ እኮ አያት ለነሱ ይታያቸው ነበር ለነሱ እነዛ ኢትዮጵያኖቹ አልነበሩም የሚታዩአቸው ያ እየተጉዘገዘገ እና ይሄ እንግዲህ ብዙ ፈረሰኞች ነበሩ አይደለም እንዴ እነዛ ፈረሰኞች ግን በነዚህ ፈረሰኞች ላይ ሁሉ ማን አለ ቅዱስ ጊዮርጊስ ተስሏል በቃ ቅዱስ ጊዮርጊስ ተስሎ ኢትዮጵያ ነጻነቷን እንደያዘች ኖረች ክብር ለመድኃኒዓለም ይሁን የነጻነት ሀገር የተከበረ ህዝብ ሆኖ ኖረ መሰረቱ ምንድነው የማሸነፍ ኃይል አለን የእግዚአብሔር ልጆች ነን በምን በምንድነው የእግዚአብሔር ልጆች ሆን በእምነት ላመኑበት ሁሉ በሉስቲ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ተሰጣቸው የተረጋገጠ ነው በአራት ነጥብ አዎ አንወላውል አንፍራ ስለዚህ ትክክለኛው እምነት በውስጣችን ከሞላ ግን ጣላት በእግራችን ስር ይሆናል ጣላት ይጠፋል እናም ደግሞ መሳሪያው ትልቁ ጾም ነው ትልቁ ጸሎት ነው ትልቁ ከእግዚአብሔር ጋር መገናኘት ነው ከእግዚአብሔር ጋር መገናኘት አዎ ከእግዚአብሔር ጋር ስለተገናኙ እኮ ነው አቡነ ጴጥሮስ እንኳን ሰው ምድሪቱ አትገዛልህ ብለው አውግዘው ደረታቸውን የሰጡ ከማ ጋር ስለሆኑ ከእግዚአብሔር ጋር ታላቅ በሉ ታላቅ የማዳን ስጦታ ተሰጥቷል አሬ በረከብራችን እንድንኖር አድርገውናል ለነሱ ረፍተ ነፍስ ለኛም ነጻነት እግዚአብሔር ያድለ አሜን ገዳማ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ባሳለፍነው የካቲት 16 2014 ዓመተ ምህረት የእመቤታችን ቅድስት ድንግል ማርያም የምህረት ቃል ኪዳን የተቀበለችበት ክብረ በዓል ተከናውኗል። አንድነት ገዳሙ የመጀመሪያውን በዓለ ንግስ ያከናወነው በ2013 ዓመተ ምህረት የካቲት 16 እንደነበር የሚታወስ ነው። ለዘመናት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጸሎት ቤትነት ትምህርተ ወንጌል የምህላ ጸሎት የቄደር ጥምቀት አገልግሎት በመስጠት ሲያገለግል በቆየውና በ2013 ዓመተ ምህረት ባበረከቱት ስፍራ የተመሰረተው የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም
በመስከረም 10 2013 ዓመተ ምህረት በብፁዓን ሊቃነ ጳጳሳት ቅዳሴ ቤቱ ተባርኮ አገልግሎት መጀመሩ ይታወሳል። የካቲት 16 2014 ዓመተ ምህረት በተከበረው የቅድስት ኪዳነ ምህረት በዓል ላይም ብፁዕ አቡነ ማርቆስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ የአራዳና ጉለሌ ክፍለ ከተማ ቤተ ክህነት የምግባረ ሰናይ ኃላፊ ጨምሮ የበረካታ አድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተ ክርስቲያንና በረካታ ምእመናን ተገኝተዋል። በክብረ በዓሉ ከዋዜማ 8 ሰዓት ጀምሮ በሊቃውንተ ቤተ ክርስቲያን በማህሌት ሥርዓት እስከ ንጋት የታለፈ ሲሆን በእለቱ ታቦተ ሕጉ በብፁዕ አቡነ ማርቆስ በአንድነት ገዳሙ ዋና አስተዳዳሪ መልአከ ብርሃን ቆሞስ አባ ገብረ ስላሴ ገብረ ኢየሱስና በእለቱ በተገኙት የአድባራትና ገዳማት አስተዳዳሪዎች አማካኝነት ታቦተ ሕጉ ከመንበሩ ተነስተው በእልልታና በዝማሬ ወደ አውደ ምሕረት አመርቷል። በአውደ ምህረቱ የአንድነት ገዳሙ አስተዳዳሪ መልአከ ብርሃን ቆሞስ አባ ገብረ ስላሴ ገብረ ኢየሱስ መሪነት አባቶች ሊቃውንተ ቤተ ክርስቲያን እለቱን የተመለከተ ያሬዳዊ ዜማ አቅርበዋል። ቀና ባርግበ ባብሮረ ዛግወረ ወገበዋቲ ሃኒ በሃመን ማለወ ቀና ባርግበ ባብሮረ ዛግወረም ወገበዋቲ ሃኒ በሃመን ማለወ አንቲ ምስራቅ ወወልድኪ ፀሐይ ጽድቅ ምስራቅ ምዕራፈ ቅዱሳን አንቲ ምስራቅ ወወልድኪ ምስራቅ ምዕራፈ ቅዱሳን በመቀጠልም የገዳሙ አንቀጸ ብርሃን ሰንበት ትምህርት ቤት አባላት ከአባቶች ሊቃውንት የተማሩትን ያሬዳዊ መዝሙር አቅርበዋል። ማርያም ኪዳን ኪኮነ ማርያም ኪዳን ኪኮነ ቤዛ ሃጣኒ ቤዛ ሃጣኒ ቤዛ ሃጣኒ ቤዛ ሃጣኒ ማርያም ቤዛ ሃጣኒ ቤዛ ሃጣኒ ማርያም ማርያም ኪዳን ኪኮነ ማርያም ኪዳን ኪኮነ ቤዛ ሃጣኒ ቤዛ ሃጣኒ ማርያም ቤዛ ሃጣኒ ማርያም። አሁን ደግሞ አጭር መዝሙር ሕፃናት ያቀርባሉ። ከዚህ የሕፃናት የምስጋና መዝሙር ተከትሎ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሕፃናት በእግዚአብሔር ቤት ማደግ እንደሚገባቸው የሚያመላክት መልእክት አስተላልፈዋል። በቤተ ክርስቲያን ተኮትኩተው ማደግ አለባቸው። ሕፃናት ዛሬ ነፃ ወረቀት ናቸው። ይህ ወረቀት የሰጡትን ይቀበላል።
ህፃናት ደግሞ በልጅነታቸው ሃይማኖት ቢማሩ ቢዘምሩ እግዚአብሔርን መፍራት ቢማሩ ዛሬ የምናየውን አይነት ክፉ ነገር ላናይ እንችላለን። ዛሬ ስነ ምግባር ስለጠፋ በሃይማኖት ተቆጥቁተው ያላደጉ የናት ያባታቸውን አንገት እየቆረጡ ቤተክርስቲያን እያቃጠሉ ነው ያሉት። በቤተክርስቲያን ተቆጥቁቶ ያላደገ በስነ ምግባር ያልታነጸ ይህ ንጹህ አእምሮ በነገር ተሞልቶ ታደገ አገር እንደሌላቸው ሃይማኖት እንደሌላቸው ወገን እንደሌላቸው ምንም እንደማያውቁ ተስለው ስላደጉ አገሩን የካደ እናት አባቱን የማያከብር ቤተክርስቲያን የሚያቃጥል ትውልድ ተፈጥሯል። እንደዚህ ህፃናትን መቆጥቆጥ ማስተማር እዳው የእናት አባት ጭምር ነው። እናት አባቶችም እዳ አለባችሁ። ልጆቻችሁን ገስጻችሁ ልጆቻችሁን በሃይማኖት ባታሳድጉ እዳ አለባችሁ። አዎ የተጠያቂዎች ናችሁ። ስለዚህ ልጆቻችሁ በስነ ምግባር ልጆቻችሁን በሃይማኖት ልጆቻችሁን በቤተክርስቲያን አሳድጉ። እግዚአብሔር ይርዳን። እግዚአብሔር ይርዳችሁ። በክብረ በዓሉ የተገኙት ብፁዕ አቡነ ማርቆስ በእለቱ የተገኙ ምእመናንን በጋራ ጸሎት ካስደረሱ በኋላ አባታዊ ቡራኬ ሰጥተዋል። እንግዲህ በሰላም የዋለ በሰላም ያስመሸን ሀገራችንን ሰላም ያደርግልን። በሰላም እንደመጣችሁ በሰላም ቤታችሁ ያግባችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ጠላቶቿን ሁሉ ወደ ደግ ነገር ይመልስልን። አባታችን በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መጋቢት 5 2014 ዓመተ ምሕረት የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍትን በተመለከተ ንግስ እንደሚኖር የተገለጸ ሲሆን ሁሉም ምእመናን እንዲገኙ ጥሪ ተላልፏል። በመጨረሻም ታቦተ ሕጉ ወደ መንበረ ክብሩ ከተመለሰ በኋላ በስርዓተ ቅዳሴ የበዓሉ ፍጻሜ ሆኗል። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ የቅኝት መርሐ ግብራችን ነው። በዚህ የቅኝት መርሐ ግብራችን ስለ ዘወረደ የምንወያይ ይሆናል። ለዚህም መርሐ ግብር መምህር ጋብዣለሁ። ከእሳቸው ጋር ቆይታ ይኖረኛል። እስከ መርሐ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። መምህር እንኳን ደህና መጡ። እንኳን ደህና ቆያችሁ። የሚያገለግሉበትን ደብርና እንዲሁም ስሞትን ለተመልካቾቻችን ያስተዋውቁልን። ስሜ መምህር ሚናስ ህሩይ፣ የማገለግለው ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ላፍቶ ክፍለ ከተማ ስርዓተ ገብርኤል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት ምሩቅ። አመሰግናለሁኝ መምህር። እንግዲህ ዘወረደ ማለት የስሙ ትርጓሜ ምን ማለት ነው? እንደው ለተመልካቾቻችን ባጭሩ ያብራሩልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ በሙሉ በአገር ውስጥም በአገር ውጭም ያላችሁ እንኳን ለጾመ ኢየሱስ ወይም ደግሞ ለአብይ ጾም በሰላም አደረሳችሁ አደረሰን ማለት ወዳለሁ። ከዚህ በመቀጠል ወደ ጥያቄ ሲሄድ ዘወረደ ማለት ምን ማለት ነው? ዘወረደ ማለት እንግዲህ ቃሉ የግዕዝ ቃል ሲሆን ትርጉሙ የወረደ ማለት ነው። ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መምጣቱን የምንናገርበት ነው። ግን ወረደ ስንል ለብስራት እንደሚወርዱ መላእክት ወይም ደግሞ ጸሎትን ለማሳረግ የሰውን ጸሎት ሰምተው ወደ እግዚአብሔር ለማቅረብ እንደሚወርዱ መላእክት አይደለም። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መውረድ፣ የእሱ መውረድ ማለት በዙፋኑ ከእግዚአብሔር አብ ጋር ተካክሎ ሳለ በዙፋኑ ሳለ ነገር ግን ወደ ምድር በትትና ወረደ እንላለን። ወረደ ስንል
ከሰማያት የለም ማለት አይደለም። እሱ የሌለበት ቦታ የለምና በሁሉም አለ፣ በምድርም አለ፣ በሰማይም አለ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ከመዚህ ይቤ እግዚአብሔር ሰማይኒ መንበሬ ወምድርኒ መካሄደ እገሬ። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይላል። ምድር የእግሩ መረገጫ የሆነች ሰማዩም ደግሞ ዙፋኑ መቀመጫው የሆነ አምላክ ነው። በዚህ ቦታ ደግሞ ስንመለከት ዘወረደ ወረደ፣ ለማዳን ወረደ፣ ፍቅሩን ለመግለጽ ወረደ። ከቅድስት ድንግል ማርያም ስጋችንን ነሳ ብለናል። ይህንን ስንል ከዙፋኑ ዙፋኑን ለቆ ወረደ ማለት አይደለም። ወረደ ስንል ምን ማለት ነው የሚለውን ጥያቄ ለመመለስ ዙፋኑን ለቆ ወረደ ማለት አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ አይደለም ዙፋኑን ለቆ መውረድ ቀርቶ ዙፋኑም መንበሩም ወንበሩም የሚፈነገል ወንበር አይደለም። ስልጣኑም ደግሞ የሚሻር ስልጣን አይደለም። ስለሆነም በሰማይም የመላ እግዚአብሔር በምድርም የመላ እግዚአብሔር ነገር ግን ለኩነተ ሥጋ ሰው ለመሆን ሰውን ለማዳን ወረደ እንላለን። መውረዱ እንደ ሌሎች እንደ መላእክት አይደለም የወረደው። በሁሉም እንዳለ ደግሞ ነቢዩ ዳዊት ልበ አምላክ ዳዊት እንዲህ ሲል ተናግሯል። አይቴኑ አሐውር እመንፈስከ ወአይቴ ጎይም ቅድመ ገጽከ እመኔ አረግ ውስተ ሰማይ ህየን ያሎከ ወመኔ ነሳይኩ ክንፈ ከመንስር ወሰረርኩ እስከ ማይለቅተ ባሕር። ከመንፈስ ወዴት ይሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ ከመንፈስ ወዴት ይሄዳለሁ ይላል። ይህ ማለት እንግዲህ በሁሉም የሞላ መሆኑን በምላት ያለ መሆኑን በስፋት ያለ መሆኑን የሚገልጽ ነው። በስፋት እያለ ምሉ ሆኖ እያለ በሰማይ በምድርም እያለ እንደገና ፍጥረታትን ፈጥሮ የሚመግብ አምላክ ሆኖ ሳለ አሁን ግን ወረደ ብለናል። ወረደ ያልነው ታዲያ ምንድን ነው? ለማዳን ነው፣ ለኩነተ ሥጋ ነው ወረደ የምንለው እንጂ ዙፋኑን ለቁ ወረደ አይደለም። በምድር በእመቤታችን ማኅፀን እያለ በሰማያት አለ፣ ከመንበረ ክብሩ አለ፣ ከክብሩ ሳይጎል ከዙፋኑ ሳይወርድ አለ። ወረደ ማለት ግን ለኩነተ ሥጋ ዓለምን ለማዳን ወረደ ማለት ነው። መልካም ተመልካቾቻችን፣ እንደምትሰሙት ዘወረደ የሚባለውን ሳምንት ስናስብ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን የወረደ ደግሞ ለማዳን መሆኑን ነው እንግዲህ የምንገነዘብ ማለት ነው። እና ከዚሁ ጋር ተያይዞ ቅዱስ ያሬድም የመጀመሪያውን የጾሙን ሳምንት ዘወረደ በሚል ሰይሞታል። ጾመ ድጓውም ሲጀምር ማኅቱ የሚባለው ክፍል ዘወረደ እምላዕሉ ብሎ ይጀምራል። እና የወረደው ክርስቶስ ከላይ የወረደ መሆኑን ገልጦ ራሱ ጌታችን ኢየሱስ ክርስቶስም በዮሐንስ ወንጌል እንደነገረን ያ ዮሐንስ ወንጌልና ቅዱስ ያሬድ ዘወረደ እምላዕሉ ያለው ነገር እንዴት ይገናኛል? እንደው እሱን በአንድ ላይ ለተመልካቾቻችን ዘወረደ ብለን ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምንናገረው ጠቅላላ አድርገን ስንገልጸው ምስጢረ ሥጋዊ ማለት ነው። ዘወረደ ማለት ምስጢረ ሥጋዊ ነው። ዙሮ ምን ማለት ነው? ዘወረደ አምላክ ከሰማያት መጣ እያልን ነው። ዘወረደ ስንል አምላክ ከሰማያት መጣ እያልን ነው። ብርሃነ ዓለም ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 9 ቁጥር 5 ላይ እንዲህ ይላል፣ ለቀድሞዎቹ አባቶች ኪዳን ለተሰጣቸው የቤተ መቅደሱ ስርዓት ለተሰጣቸው የቃል ኪዳን ለተገባላቸው ለነሱ ለአባቶች ከነርሱም ከአባቶች ደግሞ ክርስቶስ በስጋ መጣ። ያ የመጣው ክርስቶስ ደግሞ ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነው ብሎ ተናገረ። ምንድን ነው ዘወረደ ስንል መጣ ማለታችን ነው። በሌላ መንገድ ደግሞ ተወለደ ማለታችን ነው። በሌላ በኩል ተወለደ ማለታችን ነው። ምንድን ነው የሚለው በሉቃስ ወንጌል ምዕራፍ 2 ቁጥር 10 እስከ 11 ስንመለከት መልአኩ እንዲህ አላቸው። መልአኩም እንዲህ አለ ይላል፣ እነሆ ለሕዝቡ ሁሉ የሚበቃ ታላቅ የምስራች ደስታ እነግራችኋለሁና አለ ካለ በኋላ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ የሆነ ተወልዶላችኋልና ብሎ ብስራቱን ተናገረ። ስለዚህ ዘወረደ ማለት መጣ፣ አምላክ ወልደ አምላክ ከሰማያት ወደ ምድር መጣ ማለታችን ነው። አምላክ ወልደ አምላክ ወልደ ማርያም ወልደ አብ
ከድንግል ማርያም ተወለደ ማለታችን ነው። በፍጹም ተዋህዶ ሰው ሆነ ማለታችን ነው። ይንንም ዘወረደ የሚለውን ቃል መሪውን ቃል የወሰድነው ከያሬድ ቀደም አድርጎ የመጀመሪያ ድርሰቱን የደረሰው ነባቤ መለኮት ዮሐንስ ነው። እርሱም በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ ወአልቦ ዘአርገው ሰማይ ዘንበለ ዘወረደም ሰማይ ወልደ ጓለመያው ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው የሰው ልጅ ነው ይላል። ከዚህ ቃል ነው የተወሰደው። እንግዲህ ዘወረደ ምንለው ቃል የተወሰደው ከዚህ ቃል ነው። ይህንን መነሻ በማድረግ ደግሞ ዘወረደ እምላኢሉ አይሁድ ሰቀሉ ወሚመ ያእመሩ እግዚአ ኩሉ ዘያህዩ በቃሉ ብሎ ሀብተ ዝማሬ ከሀብተ ትርጓሜ ጋር የተሰጠው ኢትዮጵያዊ ሊቅ ቅዱስ ያሬድ ደርሶታል፣ ተናግሮታል ማለት ነው። ዘወረደ እምላኢሉ ከላይ የወረደ አይሁድ ሰቀሉ፣ አይሁድ ከላይ የወረደውን ወልደ እግዚአብሔርን ወልደ ማርያምን አይሁድ ሰቀሉት። ወሚመ ያእመሩ እግዚአ ኩሉ ዘያህዩ በቃሉ ዓለምን የፈጠረ የዓለሙ ጌታ በቃል ተናግሮ የሚፈውስ አጋንንትን የሚያሳድድ መሆኑን ምንም አላወቁምና ከሰማይ የወረደውን የዓለሙን ጌታ ባለማወቅ አይሁድ ሰቀሉት ማለት ነው። ይህንንም ብርሃን ዓለም ቅዱስ ጳውሎስ እንግዲህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ይህም ብቻ አይደለም፣ የዓለም ጌታ ዓለምን የፈጠረ እንደገና ደግሞ በቃሉ በመናገር ብቻ የሚፈውስ የሚያድን አምላክ ነው። በማቴዎስ ወንጌል እግዚአ ኩሉ ዘያህዩ በቃሉ ብሏል። በመናገሩ ብቻ በቃሉ ብቻ የሚያድን አምላክን ባለማወቅ ገደሉት። በቃሉ ብቻ ማለት እንግዲህ በማቴዎስ ወንጌል ምዕራፍ 8 ቁጥር 17 ላይ ያለውን ነው ቅዱስ ያሬድ አስማምቶ ተርጉሞ በዜማ አዚሞ የተናገረው። ማቴዎስ ወንጌል ምዕራፍ 8 ቁጥር 18 ላይ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ ይላል። የታመሙትን ሁሉ የፈወሰው አጋንንትን ሁሉ ያወጣው በቃሉ ነው። እንዲሁ በቃሉ ማለት ነው፣ በቃሉ ማዳን የሚችለውን ማለት ነው። እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይም ደግሞ 38 ዓመት የታመመውን መጻጉዕ ብለን የምንጠራውን ታማሚ በቃሉ እንዳዳነ ይናገራል። ኢየሱስም እንዲህ አለው፣ በመጀመሪያ ልትድን ትወዳለህን አለ። ፈቃዱን በመጀመሪያ ጠየቀው። ፈቃዱን ከጠየቀ በኋላ መዳን ወዳለው ነገር ግን ሰው የለኝም አለ። ያቺ ባህር የድህነት ባህር፣ ያቺ መጠመቂያዋ ስትናወጽ አንዳንድ ሰው እየቀደመ እየገባ ይፈወሳልና ሰው ስለሌለኝ ባህሯ ውሃዋ መጠመቂያዋ በተናወጠች ጊዜ ወስዶ የሚያጠምቀኝ ሰው የሚያስገባኝ ሰው የለምና እንዴት ሁኜ ብሎ ሲል በቃሉ ብቻ ምን አለው አምላካችን ኢየሱስ ክርስቶስ? ኢየሱስም ተነስና አልጋህን ተሸክመህ ወደ ቤት ሂድ አለው። በቃሉ ነው ይህንን የፈወሰው ማለት ነው። ለምጻሞችንም ያነጻል በቃሉ፣ ለምጻሞችንም እንዲሁ በቃሉ ያነጻል። የማርቆስ ወንጌል ምዕራፍ 1 ቁጥር 40 ላይ ብዙ ለምጻሞችን፣ ድውዮችን፣ የታመሙ ሰዎችን፣ አጋንንት ያረፉባቸውን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እየወሰዱ ያቀርቡለት ነበር፣ እሱም ደግሞ ይፈውስ ነበር፣ ለምጻሞችንም ያነጻ ነበርና ብዙ ለምጻሞች ወደ እርሱ ቀርበው ነበር። በዚያን ሰዓት ለምጻም ወደ እርሱ ቀርቦ ብትወድስ ልታነጻይ ትችላለህ አለው። በዚያን ሰዓት ምንም ሌላ ነገር አላለም። ኢየሱስም አዘነለትና ወዳለሁ ንጻ ብሎ ተናገረ። ይህን ሁሉ ያደረገው በቃሉ ነው ማለት ነው። በቃሉ ለምጻሞችን የሚያነጻ፣ በቃሉ ድውያንን የሚፈውስ፣ በቃሉ አጋንንትን የሚያሳድድ አምላክ ነው። ይህንን አምላክ የዓለምን ጌታ ሁሉን ፈጥሮ የሚመግብን አምላክ ባለማወቃቸው አይሁድ ሰቀሉት ብሎ ቅዱስ ያሬድ በዝማሬው አጥፍቶ አቅርቦታል ማለት ነው። አመሰግናለሁ መምህር። ተመልካቾቻችን እንግዲህ እንደምትከታተሉት ዘወረደ ማለት ከሰማይ መውረዱን፣ ጌታችን ኢየሱስ ክርስቶስ ስግው ቃል ሆኖ ወደ እኛ መምጣቱን፣ የእኛን ስጋ ለብሶ መገለጡን የሚያሳይ መሆኑን ነው እንግዲህ መምህራችን እያስረዱን ያለው።
በመወረዱ ደግሞ ባለማወቃቸው የክብር ጌታ መሆኑን ባለማወቃቸው አይሁድ እንደሰቀሉት ሲጀመር መወረዱ ለማዳን ስለሆነ የሚያድነንም ደግሞ ተሰቅሎ ስለሆነ የሚያድነን መሰቀሉ እነት ነው ይሰቀላል ግን እነሱ የክብር ጌታ መሆኑን አላወቁምና ሰቅለውታል ተመልካቾቻችን መልእክት ሰምተን እንመለሳለን የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው እንግዲህ ሌላው ጌታችን ኢየሱስ ክርስቶስ አሁን እንደነገሩን ዘወረደ ስንል ከሰማየ ሰማያት መውረዱን እናስብበት ከድንግል ማርያም መወለዱን ጠቅለል ስናረገው በዚህ ዓለም እንደው ተገልጦ የሰራውን ሥራ ሁሉ እናስብበት መሆኑን ነውና በመውረዱ እኛ ብዙ የተጠቀምነው ነገር አለና ያገኘነውን ነገር ተመረካቾቻችን ጭብጥ የሆነ ዕውቀት እንዲኖራቸው እንዲረዱ እሱን ያብራሩ ጠቅሙ አንደኛው ድህነታችን ነው ጠቅሙ ትልቁ ነገር መዳናችን ነው አሁንም ደግሞ ብራና ዓለም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ጀምሮ ስንመለከት በመጀመሪያ በውስጣችን የሞት ፍርድ ሰምተን ነበር አሁን ግን ከእንደዚህ ሁሉ ሞት አዳነን ይላል አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ማዳኑንና እርሱ ወርዶ ተሰቅሎ እኛ ድህነትን ድህነተ ሥጋ ድህነተ ነፍስን እንዳገኘን ሲናገር ጳውሎስ መጀመሪያ ምንድነው ያለው በውስጣችን የሞት ፍርድ ሰምተን ነበር ነው የሚለው በውስጣችን የሞት ፍርድ ሰምተን ነበር አሁን ግን ከእንዲህ አይነት ሞት አዳነን ያድነናል ይላል እና ትልቁ ነገር መዳን ነው በመጀመሪያ ጊዜ ያገኘነው ጥቅም ድህነት ነው ነቢያትን ቢተናግራዋል እንደገና ለአምላክ ለእግዚአብሔር ብለው ተገርፈዋል ሞተዋል ብዙ መከራ ጸዋቱ መከራ ደርሶባቸዋል ነገር ግን ሊያድኑን አልቻሉ ትልቁ ነገር ፍጡራን ሊያድኑን ያልቻሉትን አምላካችን አድኖናል ያዳነን ደግሞ በመምጣቱ ነው በመምጣቱም እኛ ያገኘነው ድህነትን ነው ማለት ነው በሌላ መንገድ ደግሞ በአምላክ ትትና ከሰማይ ዝቅ ማለቱ ከሰማይ መውረዱ ትትናውን ማመልከቱ ነውና በእርሱ ትትና ደግሞ ክብረ አዳም የሰው ልጆች ክብር የሚነገርበት የሰው ልጆች ክብር ከፍ የሚልበት የሰው ልጅ ከበረ የሰው ልጅ ነገሰ የሰው ልጅ ገነነ ብለን እንድንናገር ለሰው ልጆች የቀደመ ክብሩ ለሰው ልጅ እንዲመለስ መደረጉ ከድህነት የተነሳ ነው ድህነትን ደግሞ ያገኘ ነው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መውረድ ሰው መሆን ነው ስለዚህ እንደውም ተሰቀለ ሳይል ቅዱስ ያሬድም ተሰቀለ ሳይል በመጀመሪያ አስተማረ ሳይል እንደገና ደግሞ ሞተ ተሰቀለ ተቀበረ ተነሳ አረገ ሳይል አስቀድሞ ዘወረደ ነው ያለው የርሱን ይህንን 40ውን ጾም ከመጀመራችን በፊት ማሃቱ በሚባለው በጾም ድጓ ላይ በመግቢያው ዘወረደ ነው ያለው ቀጥሎ ስቅለትና መጣ ቀጥሎ ምንድን ነው ያለው አይውር ሰቀሉ ነው ያለው ከዚያ በኋላ አይውር ሰቀሉት አለ ሰቀሉት ለማለት ሞተ ለማለት ተነሳ ለማለት መውረድ ይቀድማል መውረድ ይቀድማልና እንደውም አባቶቻችን ዘወረደ መላእክቱን ባስተጋቡት ሊቃውንት በመጀመሪያ ያደረጉበት ምክንያት ክርስቶስ ብዙ ጸዋቱ መከራዎችን ተቀብሎ አዳነን ለማለት ወረደ ማለት ይቀድማል ብለው ዘወረደ ብለው በመጀመሪያ እንዳስቀመጡት አባቶቻችን ሊቃውንት ይነግሩናል እና ታዲያ በመውረዱ ድነትን አግኝተናል ይህም ብቻ ሳይሆን አምላክ ሰው በመሆኑ ሰው አምላክን መሆን ችሏል ማለት ነው የችሏል ማለት ነው የእርሱ መውረድ የእርሱ መወለድ የእርሱ ሰው መሆን የእርሱ ከሰማይ መውረድ የሰው ልጆች ክብር የሰው ልጆች መዳን የሰው ልጆች ነፃ መውጣት መሆኑን በሰፊው ብናገርበት ስለሆነ ደነንበታል በመውረዱ ነፃ ወጠነበታል በመውረዱ ወደ ቀደመ ክብራችን ተመልሰናል ማለት ነው በመውረዱ እንግዲህ ዘወረደ ምንድነው ስንል ይሄ መሆኑን ሐሳቡን እንድትረዱና ሁላችንም ተረርተን ይህንን ጾሙን የወረደው ለኛ ስጋ ለብሶ የተገለጠው መድኃኒዓለም ኢየሱስ ክርስቶስ የጾመው ጾም መሆኑን የምናስብበት መሆኑን ያስረዳል ማለት ነውና ሌላው ዘወረደ እንግዲህ የጾሙ መግቢያ ነው ጾምም ነውና የመጀመሪያው ጾምም ነው
ስለዚህ አስቀድሞ እርሶትም እንደነገሩን ዞረደ ከቅድስትም ከሌሎችም ጾሞች በዓላት ወይም ከነ ምኩራብ ሁሉ አስቀድሞ የተወሰነበት ምክንያቱ በመጀመሪያ መውረዱን ሳይናገሩ ስቅለቱን መናገር አይቻልም እና ነው ያሉን። ስለዚህ የወረደው መድኃኔዓለም ኢየሱስ ክርስቶስ 40 ቀን ጾማል። ምእመናን በዚህ በዘወረደ ጾም ውስጥ ምን ምን ማድረግ አለባቸው? ምን ዝግጅት ማድረግ አለባቸው? እንደው የወረደውን ሲያስቡ ምን ያደረጉ ነው? ጾሙን ሲጾሙ እንዴት ነው መጾም ያለባቸው? ይሄንንም አብረው ለተመልካቾቻችን። እሺ፣ ያው እንግዲህ ጾም ውስጥ መሆናችን ይታወቃል። ጾሙ ደግሞ ከሌሎች አጾማት የተለየ ነው። አብይ ጾም ነው የሚባለው። አምላካችን መድኃኒታችን ኢየሱስ ክርስቶስ ጾሞ ባርኮ ቅድሶ የሰጠን ጾም ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ጀምረን እንደምንመለከተው ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት እንደጾመ ታላቁ መጽሐፋችን ይናገራል። ከዚህ ተነስተን ጌታችን ኢየሱስ ክርስቶስ የጾመው ለክብር አይደለም። ክብር አለው ኃይልም ክቡር ነው። ጌታችን ኢየሱስ ክርስቶስ የሚያገኘው ክብር ኑሮ አይደለም፣ የሚያገኘው ስልጣን ኑሮ አይደለም፣ የሚያገኘው ሌላ ኑሮ አይደለም። ጌታችን ኢየሱስ ክርስቶስ የጾመው አንደኛው ጾሞ ጾሙ ሊለን ነው። እንድንጾም ጾምን እያዘዘልን ነው ማለት ነው። እንደውም የሥራው መጀመሪያ ያደረገው ጾምን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከጾመ በኋላ ነው ብዙ ታምራትን ያደረገው፣ ሙታንን ያስነሳው፣ መከራ ተቀብሎ ያዳነን ከጾመ በኋላ ነው እና ስለዚህ ክርስቲያኖች ሆነው የማይጾሙ ክርስቲያኖች አይባሉ። እውነት ለመናገር ክርስቲያኖች አይባሉ። ክርስቲያን ሆኖ የማይጾም ማለት ክርስቲያን ያለ ጾም መኖር ማለት አሳ ያለ ባህር መኖር ማለት ነው። አሳ ያለ ውሃ መኖር አይችልም። ክርስቲያንም ደግሞ ያለ ጾም መኖር አይችልም። ምክንያቱም በጾም አባቶቻችን እግዚአብሔርን ተመልክተውታል፣ አይተውታልና በጾም ብዙ ክብር አግኝተዋልና። ስለዚህ ጾም አስፈላጊ ነው። ምክንያቱም ከእግዚአብሔር ጋር የምንገናኝበት ስለሆነ እርሱም ጾሞ ባርኮ ስለሰጠን። ታዲያ ስንጾም እንዴት ነው ምን ጾመው ካልን፣ ቅዱስ ያሬድም በጾመ ድጓው እንዲህ ይላል፣ ህዋሳቶቻችን በሙሉ እንዲጾሙ፣ አይናችን እንዲጾም፣ ጆሮአችን እንዲጾም፣ ይጹም አይን ይጹም ልሳን፣ እዝንኒ ይጹም እምሰሚያ ህሱም በተፋቅሮ፣ ይጹም አይን ይጹም ልሳን፣ ልሳን አንደበትም ክፉ ከመናገር ይጹም፣ አይንም ደግሞ ክፉ ከማየት ክፉን አይቶ ከመፍረድና ከመተግበር ይቆጠብ እያለ ነው የሚናገረው። ጆሮም ክፉ ነገር ከመስማት ወይም ደግሞ ክፉን ነገር ሰምቶ ሌላ ከማዛመት ይቆጠብ። ጆሮም ይጹም፣ ምላስም ይጹም፣ አይንም ይጹም፣ ከክፉ ነገር በሙሉ ይታቀብ ይቆጠብ ነው የሚለው። ስለዚህ ስንጾም እንደው ጾም ማለት ለተወሰነ ጊዜ ከምግብ መከልከል ነው በሚለው አስተምሮ ብቻ ልንወሰን አይገባም። ምእመናን ለምን ከእንጀራ እንደምንቆጠበው ከክፉ ነገር ልንቆጠብ ይገባል። በተለይ ደግሞ አሁን ባለንበት ሁኔታ በጾም በጸሎት እግዚአብሔር ልንምነው ይገባል። አገራችን ሰላም እንድትሆን፣ ሰላም እንዲሰፍን፣ አንድነቱ እንዲመጣ፣ በዘር መከፋፈል እንዳይመጣ መጾም አስፈላጊ ነው። ስንጾም ጸሎትንም ጨምረን ጾም ጸሎት ስግደት አይለያዩም። በተለይ በዚህ ጾም በአርባው ጾም በዚህ ጾም አይለያዩም እና ስለዚህ ሁላችንም ክፉ ከመናገር ተቆጥበን፣ ክፉ ከማድረግ ተቆጥበን እንጀራውን መጾም ጥሉላቱን መጾም እንዳለ ሆኖ ማለት ነው እና በሚገባ ልንጾም ይገባል አስፈላጊ ስለሆነ። ስለዚህ ይሄ ጾም ብዙ ትሩፋት የምናገኝበት ጾም ስለሆነ በጥንቃቄ ልንጾም ይገባል ነው የምለው። ዘወረደ የሚለውን ምን እንደሆነ ጭብጥ የሆነ ነገር እንዳገኛችሁ እናምናለን። በዘወረደ ውስጥ እንግዲህ መጽሐፍ እንደነገረን መውረዱን ራሱ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ከወረደው በስተቀር በሰማይ የሚኖር የለም ብሎ ከዚህ ከሰማይ ወጥቶ ወደ መሬት ተመልሶ የመጣ ሰው እንደሌለ ነግሮናልና የወረደው ጌታችን ኢየሱስ ክርስቶስ ደግሞ እኛን ስጋ ተዋህዶ ድን ዓለምን ለማዳን መሆኑን በዚህ በዘወረዳ ሳምንት ጠቅለል አድርገን የምናስበው ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን የወረደ ደግሞ ለማዳን መሆኑን በዚሁ ለማዳን ሲወርድ
ብዙ ትሩፋቶችን እንዳገኘን በመውረዱ ጥንቀት ተመስርቶልናል። በመውረዱ ልጅነት ተሰጥቶናል። በመውረዱ አስቀድሜ እንዳልኩት ቤተክርስቲያን ተመስርታለች። በመውረዱ ያላገኘነው ጸጋ ያላገኘነው ስጦታ የለም። ስለዚህ በመውረዱ ብዙ ነገሮች አግኝተናልና ስለዚህ ቤተክርስቲያን የጾመ ኢየሱስን ወይም አብይ ጾም ይህንን ጾም ስንጀምር ዘወረደ ብላ ቤተክርስቲያንን ስትሰይም መነሻው መምህር አስቀድመው እንደነገሩን ከዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ያለውን መነሻ በማድረግ እንዲሁም ሌሎች መጽሐፍ ቅዱስ ክፍሎች ጌታችን ኢየሱስ ክርስቶስ ከሰማያት እንደመጣ ከመቤታችን ከቅድስት ድንግል ማርያም እንደተወለደ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮም መልአኩ ቅዱስ ገብርኤል የሚነግረን ይህንኑ ነው። ከሰማያት መጥቶ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሚወለድ እሱም የእግዚአብሔር ልጅ እንደሆነ ነው የነገራት መጽሐፍ ቅዱስ የሚነግረን። ስለዚህ ዘወረደ የሚለው ሐሳብ ሲጠቀለል ከሰማያት የወረደው መድኃኒዓለም ኢየሱስ ክርስቶስ የሚታሰብበት መውረዱ ደግሞ ዓለምን ለማዳን መሆኑ ዓለምን ሲያድን ደግሞ ተሰቅሎ ነውና ቅዱስ ያሬድ እንደገለጠው የወረደውን አይሁድ የክብር ጌታ በቃሉ የሚፈውስ በቃሉ የሚያድን መሆኑን ባለማወቃቸው ሰቀሉት እንዳለ ተሰቅሎ እንዳዳነን በዚህ በዘወረደ ሳምንት ይታሰባል። በዚህ ጾም ውስጥ ብዙ የሚታሰቡ አሉ። ነገር ግን በዋናነት ዘወረደ የሚለውና ጾመ ሕርቃል እንዲሁም ጾመ ሙሴ እየተባለን በቅዱስ ያሬድ አነጋገር ይታመናልና በዚህ ሐሳብ መውረዱን መወለዱን የእኛን ማዳኑን እያሰብን የምንጾመው ጾም እንዲሆን ነው። እንግዲህ አባቶቻችን የክርስቲያን ሊቃውንት ዘወረደን የመጀመሪያው ሳምንት አድርገው ወሰኑልን። ስለሆነም ምእመናን ይህንን እያሰብን እንድንጾም ይህንን እያሰብን እንድንጸልይ ጾም፣ ጸሎት፣ ምጽዋት እኒህ ሶስቶቹ አይለያዩም። የአምልኮታችን ምሰሶች ናቸው። ሶስቱ ምሰሶች ተብለው በቤተ ክርስቲያን የሚነገሩ የሚታወቁም እነዚህ ናቸው። የአምልኮት መፈጸሚያ ናቸው። ጌታችን ኢየሱስ ክርስቶስን በተራራው ስብከቱ የሥራው መጀመሪያ የትምህርቱ መጀመሪያ በሆነው ስብከቱ ላይ በማቴዎስ ወንጌል ምዕራፍ 6 ቁጥር 1 ጀምሮ ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት፣ ስለ ሶስቱ የአምልኮት መገለጫዎች በሚገባ ነግሮናልና ይህንን ጾም ስንጾም ለቁርስ እናዘጋጀው የነበረውን ለቁርስ አድርገን እንበላው የነበረውን ምግብ ለተራቡ በመስጠት በመመጽወት እንዲሁም ጾሙ ከጸሎት ጋራ እየሆነ መጾም ይገባዋል ማለት ነው። ይሄ ከሆነ ክብር እናገኛለን፣ ለሀገርም ሰላም ለየራሳችንም ሰላም ይመጣልናልና ጌታችንም ኢየሱስ ክርስቶስ ቸር መሐሪ ነውና ይለመንናል። ስለዚህ ዘወረደ ስንል የወረደው የተወለደው መድኃኒዓለም ኢየሱስ ክርስቶስ የጾመውን ጾም የምናስብበት የመጀመሪያው ሳምንት መሆኑን ያስረዳናል ማለት ነው። እንግዲህ መምህር በመጨረሻ ለተመልካቾቻችን የሚያስተላልፉት መልእክት ካለ እድሉን ልስጥዎት። እሺ፣ ያው መልእክቴ እንግዲህ ታላቅ ጾም ስለሆነ አብይ ጾም ስለሆነ የጌታችን ጾም ስለሆነ በዚህ ጾም ብዙ በረከት የምናገኝበት ብዙ ትሩፋትን የምናደርግበት ጾም እንዲሆን እመኛለሁኝ። በዚህ በጾሙ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ሰላም እንዲያደርግ አንድነቷን እንዲያሰፍን የእርሱ መልካም ፈቃድ ይሁን። ወስብሐት ለእግዚአብሔር። አመሰግናለሁኝ መምህር። ተመልካቾቻችን እንግዲህ በዚህ የቅኝት መርሐ ግብራችን ስለ ዘወረደ ከመምህር ጋራ ውይይት ስናደርግ ነበር። እናንተም ከዚህ ውይይት ጥሩ ትምህርት እንደወሰዳችሁ እናምናለን። በሌላ ጊዜ በሌላ መርሐ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማኅበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማኅበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73 74 40 75 በአዋሽ ባንክ
01 32 05 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።